ከተዘጋው ዶሴ አንዲት የ22 ዓመት ወጣት ሴት ልጅ ባልታወቀ ምክንያት በጋለ ቢላዋ ተጠብሳ በሳት ተቃጥላ መኖሪያ ቤቷ ተገኘች። ይቺ ወጣት በሰውነቷ ላይ ከፍተኛ ድብደባ ተፈጽሞባታል። ሰውነቷ ቆስሎ በደም ተሸፈና ተገኝታለች። ከተዘጋው ዶሴ ፖሊሶች መረጃው እንደደረሳቸው መኖሪያ ቤቱን ከፍተው ይገባሉ። የአምስት ዓመት ሕፃን ልጅ በሩ ተቆልፎበት ተገኝቷል። ለመሆኑ ይህንን አሰቃቂ ወንጀል ማን ፈጸመ? ለፖሊሶች ታላቅ የቤት ሥራ ነበር። ያልሄዱበት ያልማሰኑበት ቦታ የለም። ከተዘጋው ዶሴ የዚህን እውነተኛ የወንጀል ታሪክ እዝራ ስቱዲዮ በፊልም ማቀራብሮት ቅዳሜ ምሽት ከሶስት ሰዓት ጀምሮ በኢቢኤስ ቴሌቪዥን ይቀርባል። ከተዘጋው ዶሴ ከተዘጋው ዶሴ አንዲት የ22 ዓመት ወጣት ሴት ልጅ ባልታወቀ ምክንያት በጋለ ቢላዋ ተጠብሳ በሳት ተቃጥላ መኖሪያ ቤቷ ተገኘች። ይቺ ወጣት በሰውነቷ ላይ ከፍተኛ ድብደባ ተፈጽሞባታል። ሰውነቷ ቆስሎ በደም ተሸፈና ተገኝታለች። ከተዘጋው ዶሴ ፖሊሶች መረጃው እንደደረሳቸው መኖሪያ ቤቱን ከፍተው ይገባሉ። የአምስት ዓመት ሕፃን ልጅ በሩ ተቆልፎበት ተገኝቷል። ለመሆኑ ይህንን አሰቃቂ ወንጀል ማን ፈጸመ? ለፖሊሶች ታላቅ የቤት ሥራ ነበር። ያልሄዱበት ያልማሰኑበት ቦታ የለም። ከተዘጋው ዶሴ የዚህን እውነተኛ የወንጀል ታሪክ እዝራ ስቱዲዮ በፊልም ማቀራብሮት ቅዳሜ ምሽት ከሶስት ሰዓት ጀምሮ በኢቢኤስ ቴሌቪዥን ይቀርባል። ከተዘጋው ዶሴ